የሀገራችን የጸጥታ ሁኔታ ከጊዜ ወደ ጊዜ አሳሳቢ የሆነ የመጣ ይመስላል። በተለያዩ ጊዜያት የታጠቁ ኃይሎች ስለሚያጠፉት የዜጎች ሕይወትና ስለሚያደርሱት ጥፋት መስማትም እንዲሁ እየተደጋገመ መጥቷል። ታዲያ መንግሥት በጉዳዩ ላይ መፍትሄ ለማበጀት የተለያዩ ጥረቶችን እያደረግኩ ነው ቢልም በርካቶች ግን ችግሩ እንኳን ሊቀረፍ ከድጡ ወደ ማጡ እየሄደ ነው ይላሉ። ከዚህ አንጻር ጉዳዩ በቀጥታ የሚመለከታቸው የመንግሥት ተቋማት በተለይም የሰላም ሚኒስቴር ሰላምን ለማምጣት እያደረገው ያለው ተግባር ጥያቄ ውስጥ ገብቷል። መንግሥት ለምን በቂ ትኩረት አልሰጠም? የታጠቀው ኃይል ከመንግስት አቅም በላይ ሆኗል ወይ? ወይስ ደግሞ መንግስት ራሱ ታጣቂዎችን ይደግፋል? የሚሉት ጥያቄዎች በርካቶች በስጋት የሚያነሷቸው ናቸው። እኛም እነዚህንና ሌሎችንም አጠቃላይ የሀገራችንን የሰላም እጦት የሚመለከቱ ጥያቄዎችን ይዘን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልን አነጋግረናል። ጌታውን አሰፋ እንደሚከተለው አዘጋጅቶታል። የበርካቶች ሞት፣ የሚሊዮኖች መፈናቀል፣ የቢሊየን ብሮች ንብረት መውደምና የዜጎች ወጥቶ የመግባት ስጋት ብዙዎች የሚስማሙበት የአሁኗ ኢትዮጵያ የጸጥታ ሁኔታ መገለጫዎች ሆነዋል። ከኋላችን ብዙ ያጣንበት ውጊያን አሳልፈን ከፊታችን ደግሞ ብዙ የሚጠይቀን ብሔራዊ ምርጫ እየጠበቀን አሁን የቆምንበት ረግረጋማ ሰላም ወደ ጠንካራ መሰረትነት እንዲቀየር አይናችንን ሳንከድን መስራት ይጠይቀናል። ችግራችን ግን የመዋጋት ወይም የማሸነፍ ሳይሆን በዜጎች አእምሮ ውስጥ ያለውን አመለካከት የመቀየር ነውና ይህን መቀየር ደግሞ ጊዜ የሚሻ ጉዳይ ይሆናል። ይህን የሚለው የሰላም ሚኒስቴር ነው። ታሪካችንን ወስደን ካየን የአንዱ ጀግና ለሌላው ሽፍታ ነው፣ የሌላው ሽፍታ ለሌላው ጀግና ነው። ይሄ የጠብ ምንጭ፣ የግጭት ምንጭ ሆኖ እየሄደ ነው ያለው። የብሔር ጉዳይ ኢትዮጵያ ውስጥ ከልኩ በላይ ጽንፍ የያዘበት ሁኔታ ነው ያለው። ተቋሞቻችን እኮ የስርዓት አገልጋዮች ነው የሆነ የቆዩት፣ የፓርቲ አገልጋዮች ሆነው ነው የቆዩት። ኖ ተቋማት የህዝብ አገልጋይ ይሁኑ እያልን ያለ ነው። ለዛ ነው የዛሬ ብቻ አይደለም የነገም ጭምር መሰረት መጣል ያስፈልጋል። ቁጭ ብሎ ተነጋግሮ ተደማምጦ ችግር በመፍታት የሚያምን ህብረተሰብ መገንባት ያስፈልጋል። ግን ኃይል የመጀመሪያ አማራጭ አርጎ የሚመለከት ህብረተሰብ በተገነባበት ሁኔታ ሰላምን ስለፈለግ ነው አይመጣም። መንግስት አቅጣጫ ጠፍቶበታል የሚለው አይዘር ካለመገንዘብ የሚመነጭ ነው። መንግስት የተበላሸ መሰረት ስላለ እዛ መሰረት ላይ እየሰራ ነው ያለው። በዚህ ጉዳይ ላይ መግባባት ይጠይቃል። ለውጡን ተከትለው ከተዋቀሩት ትልልቅ ተቋማት አንዱ የሆነው የሰላም ሚኒስቴር ዋነኛ ዓላማው ውስጣዊ ሰላም ያላቸው አዎንታዊ ኃይልን የሚያንጸባርቁ ዜጎችን መፍጠር የሚል ሲሆን ይህንኑ ለማድረግም እስካሁን ከ20 ሚሊዮን በላይ ኢትዮጵያውያንን ያሳተፈ የጋራ መግባቢያ የምክክር መድረክ እንዳዘጋጀ ገልጿል። ነገር ግን አሁን ከብዙዎች የሚሰማው በተለያዩ አካባቢዎች እየተፈጠሩ ያሉ ጥቃቶች ከአጥቂው እኩል ወይም በላይ በተደራጀና በታጠቀ ኃይል እንጂ በዜጎች አመለካከት የሚመለሱ አይደሉም የሚል ነው። እናም ይህን መልስ መስጠት የሚችሉ የተለያዩ የጸጥታ ኃይሎች በእጁ ያሉት መንግስት አጥፊዎቹን ታጣቂዎች ለማስቆም አቅም ያነሰው ለምንድን ነው የሚል ጥያቄ ይነሳል። ከመንግስት አቅም በላይ ነው የሚል ነገር የለንም፣ የትኛውም ቦታ ላይ ያለውን የጸጥታ ኃይል። ነገር ግን ከረንትሊ ደግሞ እንደ ሀገር ሁሉንም አቅም ኃይል አረባርበን የጀመርነው የህግ ማስከበር ዘመቻ አለ። የጸጥታ ኃይሉ ትኩረት እነዚህ ጉዳዮች ላይ በሆነበት ሰዓት ነው ሪሰንትሊ ያጋጠሙ ችግሮች እያጋጠሙ ያሉት እና የቅድመ ማስጠንቀቂያ ስርዓቶችን ማጠናከር ያስፈልጋል። እንዲህ አይነት ምልክት ሲታይ ጉዳት ከመድረሱ በፊት እርምጃ መውሰድ የሚቻልበት ሁኔታ ላይ የተጀመረ ስራ አለ። እሱን አፋጥኖ መጨረስ ይጠይቃል። ተጠያቂነት፣ ባለቤትነት በየደረጃው ማረጋገጥ ያስፈልጋል። መንግስት በራሱ ላይ እና በህዝብ ላይ ሌላ ኃይል ሊያስታጥቅ አይችልም። እንደዚህ አይነት መንግስት የትም ቦታ የለም፣ ኢትዮጵያ ውስጥም ሊኖር አይችልም ማለት ነው። ምንሰማቸው ግራ የተጋቡ ሀሳቦች፣ አስተያየቶች አሉ፣ ትክክል ያልሆኑ ተገቢነት የሌላቸው። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደሚሉት አሁን በሀገራችን እዚህም እዚያም እየተፈጸሙ ያሉት ጥቃቶች መንግስት በትግራይ ክልል እያከናወነ ያለውን የህግ ማስከበር ዘመቻ ትኩረት ለማሳጣት የታለመበት ነው። ነገር ግን መንግስት በክልሉ ያለው የህግ ማስከበር ዘመቻ ተጠናቆ ወደ መልሶ ግንባታ ተሸጋግረናል ካለ ዋላ ደር ብሏል። የሆነ ሆኖ ስለ ሀገራችን ወቅታዊ የሰላም እጦት ስናነሳ ሳንጠቅሰው በማናልፈው በትግራይ ክልል አሁንም መንግስት በቂ ድጋፍ እያደረገ እንዳልሆነ ነው ወደ ስፍራው ዘልቀው የሚወጡ የዓለም አቀፍ ተቋማት ሰራተኞችና የመገናኛ ብዙሃኑ የሚገልጹት። ይሁንና በእነዚህ ዓለም አቀፍ ተቋማትና የመገናኛ ብዙሃን ገለልተኝነት ላይ እምነት የለኝም የሚለው መንግስት በስፍራው በርካታ የመልሶ ግንባታ ስራ እያከናወነ መሆኑንና ይህም በማንኛውም አካል መጣራት እንደሚችል ይናገራል። አሁን ባለው ሁኔታ ከ1600
በላይ ሲቪል ሰርቫንቶችን አመራሮችን አወያይተን አሰልጥነን ወደ ቀጣይነት ወዳለው የዳያሎግ ስራ ገብተዋል ማለት ነው። ሁለተኛ ወጣቶች ላይ ልክ እንደ ብሔራዊ ፕሮግራሙ ትግራይ ወጣቶች ላይም 1500 ወጣቶች እየሰለጠኑ ነው ያሉት። ትምህርት ቤቶችን ለመክፈት የሚያስችል የቅድመ ዝግጅት ስራ እየሰራ ነው ያለው። የግብርና ልማት ስራዎች ወደ ስራ እንዲገቡ ሰፋፊ ስራዎች ተጀምሯል። የውሃ አገልግሎት እንዲቀጥል እንደዚህ እንደዚህ የመስኖ ልማትን ጨምሮ ሰፋፊ ስራዎች እየተሰሩ ነው ያሉት። ህይወት ወደ መደበኛ ለመመለስ ሰፊ የግንባታ የመልሶ ግንባታና ማቋቋም ስራ ነው እየተሰራ ያለው። እነዚህ ግን ሲነገርላቸው አንሰማ። በዚህ አጋጣሚ ሀገር ውስጥ ሚዲያዎችንም ነው መውቀስ የምፈልገው። ፋክቱን ወርዶ ማጥራት ነው። ወርዶ ምን ተሰራ ምን ቀረ ብለው ለህብረተሰቡ ያለውን ነገር የጎደለውን ጎሏል ያለውን አለ ብለው ማድረስ መቻል አለባቸው። ሌሎች መጥተው በፈለጉት መንገድ የሚዘግቡት ዘገባ አይደለም መሆን ያለበት ማለት ነው። እስካሁን በትግራይ ክልል 4.5 ሚሊዮን ከሚሆኑ እርዳታ ፈላጊዎች ውስጥ 70 በመቶ የሚሆኑት ድጋፍ ያገኙት ከመንግስት ሆኖ 30 በመቶ የሚሆነውን ድጋፍ ብቻ ያቀረቡት የውጭ ድርጅቶችም ሆኑ በክልሉ ያለውን ሁኔታ የሚዘግቡት ዓለም አቀፍ ሚዲያዎች መንግስት የሚያደርገውን ጥረት አፈር ከማልበስ ውጪ እውቅና መስጠት አይፈልጉም ይላሉ ሚኒስትሯ። ከመጀመሪያው ዙር የድጋፍ ትግበራ በማስከተል በተካሄደው ተግባርም 2.5 ሚሊዮን ዜጎችን ለማድረስ ታቅዶ 2.3 ሚሊዮን የሚሆኑ ኑትን መደገፍ ተችሏል ያሉ ሲሆን ይህም የሆነው በኢትዮጵያ መንግስት ብቻ መሆኑን ጠቁመዋል። የትግራይ ክልል እንዳለ ሆኖ በመተከል በወለጋ በሰሜን ሸዋና በሌሎችም አካባቢዎች ያሉ የሰላም እጦት ችግሮችን ለመፍታት የሚበጀውን የመፍትሄ አማራጭ ተጠቅሜ ለተሻለ ነገር እሰራለሁ የሚለው መንግስት እንደ ሁልጊዜው ሁሉ ዛሬም ሰላም በመንግስት ብቻ ሳይሆን በሁሉም ዜጋ ጥረትና ተሳትፎ የሚረጋገጥ ነውና መላው ኢትዮጵያዊ ለሰላም መስፈንና መረጋገጥ የበኩሉን ይወጣ ብሏል።